በሳምንቱ መጨረሻ የሚደረጉ የአውሮፓ አምስቱ ታላላቅ ሊጎች የጨዋታ መርሃ ግብሮችን እንደሚከተለው እንመለከታለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። በቅድሚያ የእንግሊዝ ፕሪሚየር ሊግን ስንመለከት የ33ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ቅዳሜና እሁድ ይደረጋሉ። በዚህም መሰረት ቅዳሜ ቀን 8 ሰዓት ተኩል ቶተናም ሆትስፐር በሜዳው ብራይተን ኤንድ ሆቭ አልቢዮንን ያስተናግዳል። በተመሳሳይ ቀን 11 ሰዓት 3 ጨዋታዎች ይደረጋሉ። ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ በፕሪሚየር ሊጉ የደረጃ ሰንጠረዥ ግርጌ ላይ ከሚገኘው ኖርዊች ሲቲ ጋር ጨዋታውን ያደርጋል። በሴንት ሜሪ ስታዲየም የራልፍ ሐሰን ሆቴል ሳውዝሃምፕተን በሜዳው የማይክል አርቴታውን አርሰናልን ያስተናግዳል። በቪካሬጅ ሮድ ስታዲየም ወራጅ ቀጠና ውስጥ የሚገኘው ዋትፎርድ በሜዳው ከብሪንትፎርድ ጋር ጨዋታውን ያደርጋል። የፕሪሚየር ሊጉ ጨዋታዎች እሁድም ሲቀጥሉ ሁለት ጨዋታዎች በተመሳሳይ ሰዓት ይደረጋሉ። ቀን 10 ሰዓት ከሩብ ላይ ኒውካስል ዩናይትድ በሴንት ጄምስ ፓርክ ስታዲየም ከሌስተር ሲቲ ጋር ይጫወታል። በለንደን ስታዲየም ዌስትሃም ዩናይትድ በሜዳው ወራጅ ቀጠና ውስጥ የሚገኘውን በርሊንን ያስተናግዳል። ከእንግሊዝ ፕሪሚየር ሊግ ጨዋታዎች ጎን ለጎን የእንግሊዝ ኤፍ ኤ ካፕ የግማሽ ፍጻሜ ጨዋታዎች ቅዳሜና እሁድ በግዙፉ ዌምብሌ ስታዲየም ይደረጋሉ። ቅዳሜ ቀን 11 ሰዓት ተኩል ማንቸስተር ሲቲን ከሊቨርፑል የሚያገናኘው ጨዋታ በጉጉት ይጠበቃል። ሁለቱ ቡድኖች በዚህ የውድድር ዓመት አስደናቂ ብቃታቸውን እያሳዩ የሚገኙ ሲሆን በፕሪሚየር ሊጉ የደረጃ ሰንጠረዥ አንደኛና ሁለተኛ ላይ የተቀመጡ ሲሆን በአውሮፓ ሻምፒዮንስ ሊግም ወደ ግማሽ ፍጻሜው ማለፋቸውን በሳምንቱ አጋማሽ አረጋግጠዋል። የኤፍ ኤ ካፕ የግማሽ ፍጻሜ ጨዋታ እሁድም ሲቀጥል ምሽት 12 ሰዓት ተኩል ቼልሲን ከክሪስታል ፓላስ የሚያገናኘው ጨዋታ ይጠበቃል። ክሪስታል ፓላስ በሩብ ፍጻሜው የፍራንክ ላምፓርዱን ክለብ ኤቨርተንን 4-0 በማሸነፍ ነው ለግማሽ ፍጻሜው የደረሰው። ቼልሲ በበኩሉ በሩብ ፍጻሜው የሻምፒዮንሺፑን ክለብ ሚድልስብሮን 2-0 በማሸነፍ ነው ለግማሽ ፍጻሜው ጨዋታ የደረሰው። የስፔን ላሊጋ የ33ኛ ሳምንት ጨዋታዎች ከዛሬ አርብ ጀምረው ይደረጋሉ። ዛሬ ምሽት 4 ሰዓት በሪያል ሴጎሮስ ስታዲየም ሪያል ሶሴዳድ በሜዳው ከሪያል ቤቲስ ጋር ይጫወታል። የላሊጋው ጨዋታዎች ቅዳሜም ቀጥለው ሲደረጉ ቀን 9 ሰዓት በኢስታዲዮ ማርቲኔዝ ቫሌሮ ኤሊቼ ማዮርካን ያስተናግዳል። ቀን 11 ሰዓት ከሩብ በኢስታዲዮ ሜንዲ ዞሮዛ በላሊጋው የደረጃ ሰንጠረዥ ግርጌ ላይ የሚገኘው ዲፖርቲቮ አላቬስ ከራዮ ቫይካኖ ጋር ይጫወታል። ማታ 1 ሰዓት ከሩብ በኢስታዲዮ ሜስታያ በፔፔ ቦርዳላስ የሚመራው ቫሌንሲያ በሜዳው ኦሳሱናን ያስተናግዳል። ምሽት 4 ሰዓት በኮሊሲየን አልፎንሶ ፔሬዝ ስታዲየም ጌታፌ በሜዳው ከቪያሪያል ጋር ጨዋታውን ያደርጋል። የስፔን ላሊጋ ጨዋታዎች እሁድም ሲቀጥሉ ቀን 9 ሰዓት በኢስታዲዮ ኑዌቮ ሎስ ካርሜኔስ ግራናዳ ወራጅ ቀጠና ውስጥ ከሚገኘው ሌቫንቴ ጋር ይጫወታል። ቀን 11 ሰዓት ከሩብ በዋንዳ ሜትሮፖሊታኖ ስታዲየም አትሌቲኮ ማድሪድ ኤስፓኞልን ያስተናግዳል። በሳን ሜሜስ ባሪያ ስታዲየም ምሽት 1 ሰዓት ተኩል አትሌቲክ ቢልባኦ ከሴልታ ቪጎ ጋር ይጫወታል። የሳምንቱ ተጠባቂ ጨዋታ በራውል ሳንቼዝ ፒዥዋን ስታዲየም ማታ 4 ሰዓት የላሊጋው መሪ ሪያል ማድሪድ ከሲቪያ ጋር የሚያደርጉት ጨዋታ በጉጉት ይጠበቃል። የላሊጋው ጨዋታ ሰኞም ሲቀጥል ማታ 4 ሰዓት በካምፕ ኑ ስታዲየም ባርሴሎና ካዲዝን ያስተናግዳል። የ33ኛ ሳምንት የጣሊያን ሴሪያ ጨዋታዎች ከዛሬ አርብ ጀምረው ይደረጋሉ። በዚህም መሰረት ዛሬ ሁለት ጨዋታዎች ይደረጋሉ። ማታ 2 ሰዓት በስታዲዮ አሊቤርቶ ፒኮ ኢንተር ሚላን ከስፔዚያ ጋር ይጫወታል። ማታ 4 ሰዓት በሳንሴሮ ስታዲየም የሴሪያው መሪ ኢስ ሚላን ወራጅ ቀጠና ውስጥ ከሚገኘው ጅንዋ ጋር ጨዋታውን ያደርጋል። የሴሪያው ጨዋታዎች ቅዳሜም ሲቀጥሉ 6 ጨዋታዎች ይደረጋሉ። ቀን 7 ሰዓት ተኩል በኒዮፖል ዶሞስ ስታዲየም ካግላሪ ከሳሶሎ ጋር ይጫወታሉ። በተመሳሳይ ሰዓት ቀን 9 ሰዓት ተኩል በስታዲዮ ሉዊጊ ፌራሪስ ስታዲየም ሳምፕዶሪያ በደረጃ ሰንጠረጁ ግርጌ ላይ ከሚገኘው ሳለሬንቲና ጋር ሲጫወት ኡድኒዜ በሜዳው ኢምፖሊን ያስተናግዳል። ቀን 11 ሰዓት ተኩል ባርቴሚዮ ፍራንቺ ስታዲየም ፊዮሬንቲና ከቬኔዚያ ጋር ይጫወታል። ማታ 1 ሰዓት ተኩል ባሊያንዝ ስታዲየም ጁቬንቱስ ቦሎኛን ያስተናግዳል። ማታ 3 ሰዓት ከ45 በስታዲዮ ኦሎምፒኮ ላዚዮ ከቶሪኒዮ ጋር ይጫወታል። የሴሪያው ጨዋታዎች እሁድም ሲቀጥሉ በዲያጎ አርማንዶ ማራዶና ስታዲየም ማታ 2 ሰዓት በሉቺያኖ ስፓሌቲ የሚመራው ላዚዮ የጆዜ ሞሪኒዮን ሮማን የሚያስተናግድበት ጨዋታ ይጠበቃል። ማታ 4 ሰዓት በግዊስ ስታዲየም አትላንታ ከሄላስ ቬሮና ጋር ይጫወታሉ። የ30ኛ ሳምንት የጀርመን ቡንደስሊጋ ጨዋታዎች ቅዳሜና እሁድ ይካሄዳሉ። በዚህም መሰረት ቅዳሜ 5 ጨዋታዎች ይደረጋሉ።
በተመሳሳይ ቀን 10 ሰዓት ተኩል አራት ጨዋታዎች ሲደረጉ በሲግናል ኤዱና ፓርክ ስታዲየም ቦሩሲያ ዶርትሙንድ ከወልፍስበርግ ጋር ይጫወታል። በWWK አሬና ስታዲየም ኦግስበርግ ወራጅ ቀጠና ውስጥ የሚገኘውን ሄርታ በርሊንን ያስተናግዳል። በዩሮፓ ፓርክ ስታዲየም ፍራይቡርግ ከቦቸም ጋር ይጫወታል። በሜዋ አሬና ስታዲየም ሜንዝ ስቱትጋርትን ያስተናግዳል። ምሽት 1 ሰዓት ተኩል በቦሩሲያ ፓርክ ስታዲየም ቦሩሲያ ሞንቸግላድባች ከኮሎኝ ጋር ይጫወታል። የቡንደስሊጋው ጨዋታዎች እሁድም ቀጥለው ሲደረጉ አራት ጨዋታዎች ይደረጋሉ። ቀን 10 ሰዓት ተኩል አርሜኒያ ቤልፊልድ በሜዳው የቡንደስሊጋው መሪ ባየር ሙኒክን ያስተናግዳል። ምሽት 12 ሰዓት ተኩል በፕሪዜሮ አሬና ስታዲየም ኦፌንሄም ግሪዩዘር ፉርዝን ያስተናግዳል። በተመሳሳይ 12 ሰዓት ተኩል ዩኒየን በርሊን በሜዳው ከአይንትራክ ፍራንክፈርት ጋር ይጫወታል። ማታ 2 ሰዓት ተኩል በሃያ አሬና ስታዲየም ባየር ሊቨርኩዘን በሜዳው አርቢ ላይፕዚግን የሚያስተናግድበት ጨዋታ በጉጉት ይጠበቃል። የ32ኛ ሳምንት የፈረንሳይ ሊግ አንድ ጨዋታዎች ከዛሬ ጀምረው ይደረጋሉ። ዛሬ ማታ 4 ሰዓት በሮአዞን ፓርክ ስታዲየም ሬኔስ በሜዳው ሞናኮን የሚያስተናግድበት ጨዋታ ይጠበቃል። የፈረንሳይ ሊግ ጨዋታዎች ቅዳሜም ቀጥለው ሲደረጉ ምሽት 12 ሰዓት ሴንት ኢቴኔ በሜዳው ብረስትን ያስተናግዳል። ማታ 4 ሰዓት ሊል ከሌኔስ ጋር ይጫወታል። የፈረንሳይ ሊግ አንድ ጨዋታዎች ወደም ቀጥለው ሲደረጉ 7 ጨዋታዎችን ያስተናግዳል። ቀን 8 ሰዓት በአሊያንዝ ሪቨራ ስታዲየም ኒስ ሎሬንትን ያስተናግዳል። ቀን 10 ሰዓት በተመሳሳይ 4 ጨዋታዎች ይደረጋሉ። በሴንት ሳይፎሪ ስታዲየም ሜንትዝ ክሌርሞን ፉትን ያስተናግዳል። ሞንቲፔሌር በሜዳው ከሬምስ ጋር ይጫወታል። ናንትስ በሜዳው አንገርስን ያስተናግዳል። ትሮይስ በሜዳው ስትራስቡርግን የሚያስተናግድበት ጨዋታ ቀን 10 ሰዓት የሚደረጉ ጨዋታዎች ናቸው። ምሽት 12 ሰዓት ከ5 በግሩፕ አማ ስታዲየም ኦሎምፒክ ሊዮን ቦርዶን ያስተናግዳል። ማታ 4 ሰዓት በፓርክ ደ ፕሪንስ የሊጉን የደረጃ ሰንጠረዥ የሚመራው ፓሪስ ሴንት ጀርሜን ሁለተኛ ደረጃ ላይ ከሚገኘው ማርሴይ ጋር የሚያደርጉት ጨዋታ በጉጉት ይጠበቃል። ከማንዱራ ቲዩብ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ቸርነት ደሳለኝ ነበርኩ። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። የምንለቃቸው አዳዲስ ፕሮግራሞች እንዲደርሳችሁ የደውል ምልክቷን ይጫኑ።